Political Crime Surveillance Ethiopia አስቸኳይ ልዩ ቁጥር 2 በህዝብና በሀገር ላይ ከፍተኛ ወንጀል በፈጸሙት ግለሰቦች ከእስር ስለመፈታት የተሰጠ ወቀሳ። በቅድሚያ እነዚህ ግለሰቦች ማናቸው? ወንጀላቸውስ እንዴት ይገለጻል? በቀጣይ ሊያደርሱት የሚችሉትስ አደጋ ምን ሊሆን ይችላል? እነዚህ ግለሰቦች ሶስት አይነት ናቸው። ሁለቱ ማለትም በአቶ ጆዋር መሐመድ የሚጠራው ቡድን ሀገርንና ህዝብን በተደጋጋሚ ሁኔታ አደጋ ውስጥ የከተተ በእርሱም ምክንያት ብዙ ንጹሃን ዜጎች የተጨፈጨፉበት ስፍር ቁጥር የሌለው የመንግስትና የሀገር እንዲሁም የግለሰቦች ሀብት ያወደመ ቡድን ነው። ይህ ቡድን ከሀገሪቱ ታሪካዊ ጠላቶች ጋር ቀጥተኛ ግንኙነት የነበረውን በመሆኑ ሀገሪቱን የመበታተን ጉልበትና አቅድ የነበረው አካል ነው። በሰራውም ወንጀል ተከሶ በህግ ጥላ ስር የነበረ መሆኑ የቅርብ ጊዜ ትውስታ ነው። ሁለተኛው ቡድን የህወሓት መስራች አቦይ ስብሃት የሚወክለው ቡድን ነው። የህወሓትን ጉዳትና ጥፋት መተንተን አስፈላጊ አይደለም። ሀገሪቱን በዘር ፖለቲካ ያመሷት፣ ያጋደሏት፣ ያጨፋጨፏት አካላት ሲሆኑ ለእስር ያበቃቸው የቅርቡ ወንጀላቸው በኢትዮጵያ መከላከያ ሰራዊት የሰሜኑ እዝ ላይ አስነዋሪ በሆነ ሸፍጥ ግዛታቸውንና ህዝባቸውን አሳትፈው ተጠቅመው የፈጸሙበት ጭፍጨፋና ሀገርን በገሃድ የማፍረስ ወንጀል ነው። ሶስተኛው ወገን በአዲስ አበባው የባልደራስ ፖለቲካ ድርጅት መስራች እስክንድር ነጋ ጋር የሚካተቱ እጅግ በጣም ጥቂት የሆኑ በወንጀል ሳይሆን ለአዲስ አበባ ከተማ ህልውና ስለተሟገቱና ጠበቃ ስለሆኑ በወንጀላቸው ለታሰሩት ለነ ጆዋር መሐመድ ማካካሻ ሲባል ታስረው የነበሩት አካላት ናቸው መያዣ ማለት ነው። የአቶ ጆዋር መሐመድም ሆነ የእነ አቶ ስብሃት ነጋ በህግ ጥላ ስር መዋል ያለምንም ጥርጥር ሀገሪቱን ከመፍረስ ህዝቡንም ከደም መፋሰስ የታደገ ነው። ደም መፋሰሱ ጨርሶ ያልቆመ ቢሆንም እነዚህ ቡድኖች ላለፉት 20 ምናምን ዓመታት በጠላትነት ሲተያዩ የነበሩ ቢሆኑ የአቶ ስብሃቱ ቡድን ከስልጣኑ ከተገፋ በኋላ የአቶ ጆዋር መሐመድ ቡድን በድል አድራጊነት ወደ ሀገር ቤት የገባ እንደሆነ ከራሱ ከመሪዎቹ ሰምተናል። ይህ ቡድን ወደ ሀገር ከተመለሰ በኋላ ጠላቴ ነው አስወገድኩት ካለው ከነ ስብሃት ቡድን ጋር በመመሳጠር አርቲስት አጫሉ ሁንዴሳን አስገድለው በግርግርና በህዝባዊ ማዕበል ስልጣን ለመቀማት በመንቀሳቀስ በዚያም ሳቢያ ባደረሱት ወይንም በደረሰው የህይወትና የንብረት ውድመት ተከሰው በህግ ጥላ ስር ውለዋል። የነዚህ አካላት ወዳጅነት የመጣው ኢትዮጵያን የማፍረስ የጋራ ምኞት ስላላቸው ብቻ ነው። የስብሃት ነጋው ቡድን አሁንም መቀሌ ከመሸገው የህወሓት ኃይል ጋር የሀገር መከላከያን አጥቅቷል፣ ገድሏል፣ ከፍተኛ ጥቃት አድርሶበታል። ይህ ምን ማለት እንደሆነ የታወቀ ነው። የሀገሪቱ ትልቁና ግዙፉን የሰሜን እዝ ከበተኑትና በዚያ በትግራይ ያለውን እጅግ ግዙፍ የጦር መሳሪያ ከታጠቁ ወይንም በእጃቸው ካስገቡ ምስራቅ አፍሪካን በአጠቃላይ ማፈራረስና መቆጣጠር የሚችሉ መሆናቸው ግልጽ ነው። ኢትዮጵያም እንደ ሀገር አትቀጥልም ነበር፣ ትፈራረስም ነበር። ይህም ሀቅ ነው። ዛሬ ላይ ይህ ቡድን ያደረሰው ጥቃትና ያቀደው እቅድ ተቀልብሶና ተመክቶ ቢከሽፍም በሀገሪቱና ህዝቦቿ ላይ ታሪክ ይቅር የማይለው ጥፋትና ውድመት አደረሰዋል። በአማራና በአፋር ላይ ባደረሰው ጥቃት ከአስር ሚሊዮን ህዝብ በላይ ተፈናቅሏል። ሺዎች ተገድለዋል። ሺዎች ተደፍረዋል። የሁለቱ ክልሎች ብዙ ዞኖች ወድመዋል፣ ፈርሰዋል፣ ተዘርፈዋል። አሁንም ጦርነቱ አልተቋጨም። ያም ራሱ አንድ ሌላ አጠያያቂ ጉዳይ ነው። ታዲያ እነዚህን ወንጀለኞች መፍታት ትርጓሜው ምንድን ነው? ወንጀሉ በእርግጥ ወንጀለኞቹን መፍታቱ ራሱ ነው። የነርሱን ወንጀል መደበቅ ነው። እነዚህ ወንጀለኞች ምህረት ተደርጎላቸው
ወይንም ተደረገላቸው የተባለው በእነርሱ ምክንያት የተፈናቀሉት ዜጎች ወደ ቀያቸው ካልተመለሱበት ሁኔታ መሆኑ ሁላችንም የምናውቀው እነዚህ ወንጀለኞች የተፈቱት በእነርሱ እና በጀሌዎቻቸው ጥቃት ባደረሱባቸው የአካል ጉዳት ሺዎች ገና በሆስፒታል ሕክምና ላይ ባሉበትና ባላገገሙበት ሁኔታ ነው። እነዚህ ወንጀለኞች የተፈቱት በእነርሱና በጀሌዎቻቸው ጥቃት የፈረሱ ፋብሪካዎች፣ ሆቴሎች፣ የጸጥታ ተቋማት፣ የፍርድ ቤቶች፣ ቀበሌዎች፣ የግለሰቦች ቤቶች እና ድርጅቶች ዳግም ተገንብተው ወደ ሥራ ባልተመለሱበት ወቅት ነው። በሚሊዮኖች የሚቆጠሩ ዜጎች እነርሱ ባደረሱባቸው የስነ ልቦና ጉዳት ሳያገግሙ ወንጀለኞቹን መፍታት ትርጉሙ አሁንም ግራ አጋቢ ነው። ፍትህና ዳኝነት ሳይሰጥ፣ የተጎዳ ሳይካስ፣ የወደመ ሳይጠገን ወንጀለኞችን መፍታት በራሱ ከፍተኛ ወንጀል ነው። ስርዓቱም የወንጀሉ ተባባሪ ተደርጎ ከመወሰድ ባሻገር የነርሱ ወንጀል ተጠያቂም እንደሚሆን መታወቅ ይኖርበታል። እነዚህን ወንጀለኞች ገዢው ፓርቲ ሲፈታ ከ10 ሚሊዮን በሚበልጡ ተጠቂና ተጎጂ በተለይ የአማራ ተወላጆች ላይ የተደረገ ክህደትና ሸፍጥ እንደሆነ አያጠያይቅም። በሚሊዮኖች የተፈናቀሉ ወይንም በተፈናቀሉ ዜጎች ላይ የተፈጸመ ክህደትን ጭምር ተደርጎ ሊወሰድ ይችላል። በወለጋ፣ በአርሲ፣ በሻሸመኔ፣ በቤንሻንጉል፣ በጉራ ፈርዳ፣ በደቡብ ጎንደር፣ በማዕከላዊ ጎንደር፣ በሰሜን ጎንደር፣ በሰሜን ወሎ፣ በደቡብ ወሎ፣ አልፎም በሰሜን ሸዋ በአጣዬና በአንጾኪያ የተፈጸመው ወይንም የተፈጸሙ ጭፍጨፋዎች፣ ዘረፋዎች፣ አካል ማጉደሎች፣ ማፈናቀሎች፣ ማውደሞች እና በአካባቢው ላይ ለደረሱት ታሪክ ይቅር የማይላቸው ጥቃቶች ደንታቢስ መሆንን ያሳያል። እነዚህን ወንጀለኞች ስርዓቱ በምህረት ሲለቅ በዳያስፖራው ኢትዮጵያዊም ላይ እንደቀለደበት አልተገነዘቡም። ዳያስፖራው ይህንን ስርዓት ለማቆም የከፈለው መስዋዕትነት እየታወቀ እንደዚህ አይነት ቅሌት መፈጸሙ አሳዛኝ ነው። አሁንም እነዚህን ወንጀለኞች ስርዓቱ ሲፈታ የሀገራችን የመከላከያ ሰራዊት የሰሜን እዝ ሲጠቃ ከለላና መከታ በሆነችው ሀገረ ኤርትራ ላይ ክህደት መፈጸም እንደሆነ ስርዓቱ አሁንም አልተገነዘበው። የህወሓት አመራሮች አሁንም ኤርትራን እንደሚበቀሉ የዛቱ ባሉበት በዚህ ወቅት የህወሓትን ዋና ሰው መልቀቅ ምን ማለት እንደሆነ አስቡት። በአጠቃላይ እነዚህ ወንጀለኞች ሀገር በተረጋጋ መደላድል ላይ እስክትደርስ ድረስ በህግ አግባብ ወይንም በህግ ጥላ ስር መቀመጥ ነበረባቸው። የኢትዮጵያ ህዝብ ምርጫ አድርጎ መንግስት መስርቶ ከፍተኛ የህይወት መስዋዕትነት ከፍሎ ሀገርን ከብተና አትርፎ ጦሩም የደረሰበትን ዘርፈ ብዙ ጥቃት ተቋቁሞ መክቶ፣ ነገር ግን ሁሉም ነገር በንጥልጥል ላይ ባለበት በዚህ ሰዓት እነዚያን የሀገርና የህዝብ ጠላቶች፣ የወንጀል ጠበብቶች በነጻነት መልቀቅ ሀገርን ለዳግም ግጭት፣ ፍጅት፣ ደም መፋሰስ መዳረግ ስለሆነ ይህንን ያደረገ አካል ራሱ ተጠያቂ መሆን ይኖርበታል። አሁንም ቢሆን ይህንን ክስ አቋረጥኩ ያለ አካል በአስቸኳይ ውሳኔውን እንዲሽር ይጠበቃል። የሀገሪቱን ነጻና ገለልተኛ የተባለው የፍትህ ተቋም ፍርድ ቤት ጁዲሽሪው ውሳኔውን ሽሮ ወንጀለኞቹን በህግ ጥላ ስር ማኖር ይገባዋል። አለበለዚያ ስርዓቱ ራሱ ቅቡልናውን ሌጂቲመሲውን ያጣል። የፍትህ ተቋማቱም እንደ ድሮ የዝንጀሮ እንደሆኑ ይመለከታቸዋል። በመንግስት ቃል የተገቡ የሀገር ራዕዮችም ሸፍጥ እንደሆኑ ይረዳል። አደገኛው የማፊያ ቡድን
በሌላ አደገኛ ቡድን መተካቱን አምኖ ለሌላ ረጅም ትግል ሊሰናዳ እንዲያምን ይገደዳል። ለመላው የሀገራችን ህዝቦች የምናስተላልፈው መልእክት ህዝቡ ስርዓቱን እንዳያምነው ነው። አስፈላጊውን ራስን የማዳን ሀገርንም ከሌላ አደጋ ለመጠበቅ ዝግጅቱን እንዲጀምር ሲሆን በቀጣይ መንግስት የሚወስዳቸውን እርምጃዎችም እግር በእግር እየተከታተለ ለህልውናው አደጋ የሚሆኑትን ጉዳዮች አጥብቆ እንዲታገላቸው ነው። የዛሬው ገዢ ፓርቲ ያው ህወሓት የሰራው ኢህአዴግ እንደነበረ መዘንጋት የለበትም። ድመት ምንኩሳ አመሏን እንደማትረሳ መታወቅ አለበት። ህዝቡ ለዘመናት ለሶስት አስርት ዓመታት ኢህአዴግን ሲታገል የነበረው ህገ መንግስት እንዲሻሻል፣ ዘረኛነት እንዲወገድ፣ የክልል መዋቅር እንዲሻሻል ነበር። ነገር ግን አንዳቸው ማልተስተካከሉ ይልቁን የዚያ የህወሓት መዋቅር መሐንዲሶችን ያውም እጃቸው በደም የተጨማለቁትን ከእስር ፈቶ እንካቸው አለ። ለውጡ የስልጣን ነጠቃና ቀሚያ እንጂ የህዝብን የተቃውሞ ወይንም ተቃውሞ ተገንዝቦ ሀገሪቱን ለመታደግ እንዳልሆነ እየተገነዘብን መምጣታችንን ማስገንዘብ እንፈልጋለን። በቀጣይ ፖለቲካል ክራይም ሰርቬላንስ ኢትዮጵያ ሀገርንና ህዝብን ህልውና የሀገርንና የህዝብን ህልውና አደጋ ላይ ሊጥሉ የሚችሉ የሥርዓቱን ሴራዎችና አሻጥሮች እየተከታተለ ለህዝብ ይፋ የሚያደርግ መሆኑን ያስገነዝባል። ጥር 2014 ዓ.ም ፖለቲካል ክራይም ሰርቬላንስ ኢትዮጵያ